ባላይ ወደ ዘንድ ይችላል ለሉና ፍስማይ ፈንተ ወንሶ ገብቶ ለተኛይ ወደ ዘንድ ይችላልና ኢየሱስ መልሶ አለውነት ለተላለ ማንም ሰው ከዋና ከመንፈስ ቅዱስ ጋር ተወለደ ወደ እግዚአብሔር መንግስት ይገባ ዘንድ አይችልም ከስጋ የተወለደ ስጋ ነውና ከመንፈስ የተወለደ መንፈስ ነው ሁለተኛ ተወለደ ዘንድ ይገባቸዋል ስላሉ አጣት ለክንፋስ ወደደ ይነፍሳል ድምፁን ተሰማለ ነገር ግን ወዴት እንደመጣና ወዴት እንደሚሄድ አጣውቅን ከመንፈስ የሚወለደ ሁሉ እንደዚህ ነው ወንድ ያምነ ይዘራል አዳም ይሆን እስለም እናንተ ለእናንተም እንደነ አብርሃም እንደነ ይስሐቅ እንደ አብርሃም ልጆች ይታዘዙላችኋል የእግዚአብሔር ልጆች ይሆናሉ ስለዚህ የእግዚአብሔር ቃል እንድታስተምሩ አደራ ተቀብላችኋል ማለት ነው እንግዲህ ንፋስ ከየት እንደሚነሳ እንደማታውቁ ሁሉ
ንፋስ ሲነፍስ ድምፁን ትሰማለህ እንጂ የት እንደሚደርስ አታውቅም ነው ያለው። ስለዚህ የመንፈስ ቅዱስ ስጦታም እንዴት እንደሆነ አይታወቅም። ምክንያቱም አሁን እና እኛ በውሃን የምናጠምቀው ግን እግዚአብሔር መንፈስ ቅዱስ ያጠምቃቸዋል። ምክንያቱም በአብ ስም በወልድ ስም በመንፈስ ቅዱስ አጥምቅ ያለው ብሎ ቃሉ በሚያጠምቅበት ጊዜ ስምህ ከላይ የሆነ ስም ጊዜ ከእግዚአብሔር ተወልዷል፣ የስላሴ ልጆች ሆነዋል ማለት ነው። የእናንተ ልጆች ብቻ አይደለም። ስለዚህ ስሙንም ከእግዚአብሔር ተቀብሏል፣ ሀብተ መንፈስ ቅዱስም ከእግዚአብሔር ተቀብሏል፣ የእግዚአብሔር ልጆች ሆኗል። የእግዚአብሔር ልጆች ደግሞ እንደ እግዚአብሔር ልጆች እንድታሳድጉ አደራ ተቀብላችኋል። ሌላ በተጨማሪ ደግሞ ስርዓተ ቤተክርስቲያንም አውቁ። ምክንያቱም ልጆች ወልዳችሁ ሃይማኖት ያስፈልጋል እንደምትሉ ደግሞ ስርዓትም ያስፈልጋል በሉ። ምክንያቱም ስለዚህ አሁን በስጋው ደግሞ ይታተማሉ። ከሰባቱ ምስጢራት ምስጢረ ጥምቀትን አግኝቷል፣ ምስጢረ ሜሮንን አግኝቷል። አሁን ሶስተኛ ምስጢረ ቁርባን ያስፈልጋቸዋል እና አሁን በስርዓቱ ተጠምቃችሁ ሁላችሁ ወደ ቅዳሴ ስርዓት ሄዳችሁ ምስጢረ ቁርባንን ቁርባን ስጋው ደግሞ እንዲቀበሉ ታደርጋላችሁ ማለት ነው። እንግዲህ ዋና ትልቁ ነገር ልጆቻችን አልተባረቁ ልጆቻችን እግዚአብሔር አልባረክም ብለን በእግዚአብሔር ማማረር አይደለም። ዋና ትልቁ ነገር ልጆቻችሁን ሃይማኖት አሳውቆ ስርዓት አስተምሩ፣ ስርዓተ ቤተክርስቲያን ማስተምሩ፣ ሃይማኖት ማስተምሩ። እግዚአብሔር ልጆቻችሁን ይባርክላቸዋል። ምክንያቱም ዛሬ በአርባ ቀን በሰማንያ ቀን ከእግዚአብሔር ተወልዶ እግዚአብሔር ልጆች ሆኗል። የእግዚአብሔር ልጆች እንደ እግዚአብሔር እንድታሳድጉ ነው። ያመነ የተጠመቀ ይድናል፣ የዘላለም ህይወት ያገኛል ብሎ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደተናገረ የዘላለም ህይወትን አግኝቷልና። ስለዚህ እግዚአብሔር ህፃናትን ለእናንተ የሚታዘዙ ለፈጣሪ የሚገዙ ያደርግላችሁ፣ በእድሜ በጸጋ ያሳድግላችሁ። የእመቤታችን አማላጅነት ቅዱሳን መላእክት ተራዳኢነት አይለን። የሰማነውን በልቦናችን ያሳድርብን። መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። በሀገራችን ኢትዮጵያን በሰላም ይጠብቅልን። አቡነ ዘበሰማያት ¡Gracias!